ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። ለመንግስት ቅርብ በሆኑና በገዢው ፓርቲ በሚተዳደሩ የመገናኛ ብዙሃን ሲሰሩ የነበሩ አራት ጋዜጠኞች መኮብለላቸውን ዋዜማ አረጋግጣለች። በፋና ብሮድካስቲንግ ለበርካታ ዓመታት ያገለገለው ጋዜጠኛ ሰለሞን አለሙ በአሜሪካ እንዲሁም የፋና ዲጂታል ሚዲያን ሲመራ የነበረው መቆያ ኃይለማርያም በእንግሊዝ ጥገኝነት መጠየቃቸውን ዋዜማ ተረድታለች። የፋና ቴሌቪዥን አርታይ የነበረው ጋዜጠኛ ተስፋዬ ከበደም በአሜሪካ ለስልጠና እንደሄደ አልተመለሰም። በቅርቡ ከፕሬዝደንት ሳህለወርቅ ጋር ወደ አሜሪካ ለስራ የተጓዘችው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋዜጠኛ መቅደስ ጥላሁንም ከአውሮፕላን ማረፊያ ጠፍታለች። የሁለት ጋዜጠኞች ወዳጆች በስራ ቦታ ላይ ያለ አድሏዊ አሰራርና የተካረረ ብሔር ተኮር ፖለቲካ ለጋዜጠኞቹ መሰደድ ዋነኛ ምክንያቶች እንደሆኑ ለዋዜማ ተናግረዋል። በአማራ ክልል በማዕከላዊና ደቡብ ጎንደር ዞኖች በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ሰሞኑን ውጊያ መካሄዱን ዋዜማ ከአካባቢዎቹ ምንጮች ሰምታለች። ሁለቱ ወገኖች በደቡብና ሰሜን ወሎ ዞኖችም ውጊያ እንዳካሄዱ ነዋሪዎች ተናግረዋል። በውጊያው ሳቢያ ከአዲስ አበባ ወደ ደሴና ኮምቦልቻ ከተሞች እንዲሁም ከወረታ ከተማ ወደ ወልዲያ የሚወስዱ መንገዶች ለትራንስፖርት ተዘግተዋል ተብሏል። በምዕራብና ምስራቅ ጎጃም ዞኖች ባለፉት ቀናት በተካሄዱ የተኩስ ልውውጦችም ከአዲስ አበባ በሞጣና ደብረ ማርቆስ በኩል ወደ ባህር ዳር የሚወስዱ መንገዶች ለትራንስፖርት እንደተዘጉ ዋዜማ ትላንትና ነዋሪዎችን ጠቅሳ መዘገቧ ይታወሳል። በሶማሌ ክልል በሲቲ ዞን አፍዴም ወረዳ አፍዴም ከተማ ባለፈው ሳምንት እሁድ የጎሳ ግጭት መከሰቱን ዋዜማ ከምንጮቿ ሰምታለች። የጎሳ ግጭቱ የተከሰተው በአፍዴም ከተማ አንድ አዛውንት ባልታወቁ ሰዎች መገደላቸውን ተከትሎ እንደሆነ ተገልጿል። ግጭቱ ከአፍዴም ከተማ በቅርብ ርቀት ላይ ወደምትገኝ የገጠር መንደር ተዛምቶ እንደነበርና በግጭቱ በሰው ሕይወት ላይ ጉዳት እንደደረሰ ምንጮች ተናግረዋል። በግጭቱ ስለደረሰው ትክክለኛ የጉዳት መጠን ዋዜማ ማረጋገጥ አልቻለችም። የገንዘብ ሚኒስቴር ከ2016 እስከ 2020 ዓ.ም ባሉት አምስት ዓመታት ተግባራዊ የሚሆን የመንግስት ፋይናንስ አስተዳደር ማሻሻያ ስትራቴጂክ እቅድ ትላንት ይፋ አድርጓል። የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ሚኒስቴር መስሪያ ቤቱ አዲሱን የፋይናንስ አስተዳደር ስትራቴጂክ እቅድ ያዘጋጀው ግልጽነትና ተጠያቂነት የሰፈነበት ውጤታማ የፋይናንስ አስተዳደር የሚኖረውን ጠቀሜታ በመረዳትና ነባሩን ስትራቴጂ በመገምገም እንደሆነ ገልጠዋል። ስትራቴጂክ እቅዱ የመንግስትን የፋይናንስ አስተዳደር ይበልጥ እንደሚያሻሽልና መንግስት መሰረታዊ አገልግሎቶችን ለህዝቡ ለማዳረስ ያለውን ቁርጠኝነት እንደሚያሳይ ተገልጧል። ኬንያ ከኢትዮጵያ የምትገዛው የኤሌክትሪክ ኃይል መጠን በ50 በመቶ መቀነሱን ቢዝነስ ዴይሊ ዘግቧል። በኢትዮጵያ በተከሰተው ድርቅ ሳቢያ የግድቦች መጠን በመቀነሱ ኬንያ ከኢትዮጵያ ለመግዛት ከተስማማችው 200 ሜጋዋት ኃይል ውስጥ 100 ሜጋዋት ኃይል ብቻ እየገዛች መሆኗን ዘገባው ጠቅሷል። በቀጠናው የተከሰተው ድርቅ በኬንያ የኤሌክትሪክ ፍጆታ ዋጋ ላይ ጉልህ ተጽዕኖ አሳድሯል ተብሏል። የኬንያው ማሲንጋ የኃይል ማመንጫ ግድብ በድርቅ ሳቢያ የውሃ መጠኑ በመቀነሱ ባለፉት 2 ወራት የኤሌክትሪክ ኃይል ማመንጨት እንዳቆመም ተገልጧል። የአሜሪካው የላይኛው ሕግ አውጪ ምክር ቤት የውጭ ግንኙነት ኮሚቴ አባል ሴናተር ክሪስ ኩንስ የአፍሪካ የቀረጥ ነጻ ንግድ ተጠቃሚነት ስምምነት አጓ ለ16 ዓመታት እንዲራዘም የአጓን እጣ ፈንታ ለሚወስነው ለምክር ቤቱ ረቂቅ የውሳኔ ሀሳብ አቅርበዋል። ኩንስ የአጓ መራዘም በአፍሪካ የአሜሪካን አቋም እንደሚያጠናክርና አጓን ከአፍሪካ የጋራ ነጻ ንግድ ስርዓት ጋር ለማዋሃድ እንደሚያግዝ አውስተዋል። ሌሎች 2 የምክር ቤቱ አባላትም አገዋ ከማሻሻያዎች ጋር እንዲራዘም መጠየቃቸውን ሮይተርስ ዘግቧል። የአገዋ ተጠቃሚ ሀገራትም አገዋ ከ2024ቱ የአሜሪካ ፕሬዝዳንታዊ ምርጫ በፊት ለ10 ዓመት እንዲራዘም ጠይቀዋል። የፕሬዝዳንት ባይደን አስተዳደርም አገዋን ከማሻሻያዎቹ ጋር የማራዘም እቅድ አለው። ለሰዓቱ የነበሩን የዋዜማ ለቸኮለ ዜናዎች እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።